ተመልካቾቼ እንዴት ናችሁ? እንግዲህ ዛሬ በተነጋገርነው መሰረት ይዤላችሁ የምቀርበው የኢትዮጵያዊ ዳጣ አሰራር ነው። እንደምታዩት እዚህ ጋር ግብአቶች አሉኝ። ካሜራ ወደዚህ ትንሽ ታረጊ ደስ ይለኛል። አንደኛው ግብአት በጣም የሚያቃጥል አሜሪካን ሀገር ያለ ቃሪያ ነው። እንደ ኢትዮጵያ እንዳይመስላችሁ በጣም እሳት ነው። ይሄ ዳጣ ነው፣ ቃሪያ ነው። ሌላኛው ሚጥሚጣ ነው። የሀገራችን ሚጥሚጣ ናት። እቺም በጣም የምታቃጥላት ይገርማችኋል። ይሄ ያስፈልገናል። አንደኛ ግብአት ነው። ሌላኛው እሱ ጋር እንዳለ ያሳይ። ሌላኛው የድንብላል ቅጠል የምንለው ነው። ለቴስቱ በጣም ጥሩ ነው። እሱ ያስፈልገናል። ቀይ ቃሪያ ለከለሩ ነው እዚህ ጋር የጨመርኩበት። እንደምታዩት እሱ ነው። ስለዚህ ግብአታችንን ስንጀምር በመጀመሪያ የእግር የምንለው ወይም ደግሞ የዳጣው መክተፊያው ጋር እግሩ ይገባብን አይኔ ላይ ነው። ስለዚህ ይሄኛው እዚህ ጋር ያናል እየቆራረጥን እንጥላለን ማለት ነው። በደንብ ማጠባችንን ግን እንዳንረሳ። ዝንጅብል ያስፈልገናል። ይቅርታ ዝንጅብል ረስቼ ነው። ዝንጅብል እናመጣለን። ዝንጅብል ልጠን በተገቢ ሁኔታ እናደርግበታለን ማለት ነው። ሌላው ከዚህ በመቀጠል በደንብ ድቅቅ አድርገን እንከትፈዋለን። ወደ መፍጫ ማሽኑ ከመግባቱ በፊት በክፍል 2 ተመልሰን እንመጣለን። አዘጋጅተን እንጠብቃቸዋለን ተመልካቾች። ተመልካቾቼ ይሄ አከታተፍ እንግዲህ በእውነቱ አንድ ሚስጥር ሳልነግራችሁ ሰብስክራይብ አድርጉና እነግራችኋለሁ። ዝንጅብል በደንብ ተደቆ ነው መከተፍ ያለበት። ምክንያቱ ደግሞ ዳጣችን ላይ በኋላ በጣም ደቃቅ ሲሆን ጭራ የሚመስለው ነገር ይጠፋልናል ማለት ነው። አለበለዛ ግን ያን ጭራ እያልን ስለምንበላው ደስ አይልም። ያንተ ዳጣ እንዳትሉኝ በማሰብ ነው ይሄ ሚስጥር አካፍል በእውነቱ እንጂ ድረስ የተገኘሁት። በቀጣይ ደግሞ ፋርሲሊን በደንብ አድርጌ ከታፍላታለሁ ማለት ነው። ስሙ የድንብላል ቅጠል እንግሊዘኛ ስም የለውም፣ በአማርኛ ነው የምናወራው ዛሬ። በእውነቱ ቤዝል ነው የሚባለው። ቤንዚን፣ ቤዞ በአማርኛ እናውራ እስቲ። አይ ኤኒዌይ እንደዚህ ከተፍ እናደርጋታለን። አከታተፍ ብቃትም መማር እንችላለን ማለት ነው። ኦልራይት። ስለዚህ ዋው ሽታው ራሱ ገና ካሁኑ እንዴት እንዳደረገኝ አረ በስመ አብ። እኔ ዶሮ ነው በልሳተ ወይ ያንቺ ዶሮ እስቲ ያሳይን። እኔ ዶሮ ስታለ የኔ ዳጣ ነው። ዶሮ እኮ ያለ ዳጣ አያምርም። እስቲ አሁን ባጭሩ እቺን ነገር እንጠባትና ግብአታችንን አንድ ቦታ እንሰበስባለን። ያው ታጥቧል ግን ኦልራይት። ስለዚህ ይሄንን እዚህ ጋር እናደርጋለን። የመጀመሪያው ግብአት ቦታውን ይዟል ማለት ነው። ቀጣዩ ቃሪያችን ነው። ቃሪያችንን ደግሞ እግሩን በተመሳሳይ እንደዚህ ቆርጠን በመጣል በነገራችን ላይ ተመልካቾቼ ሰብስክራይብ አደረጋችሁ። በመቀጠል ደግሞ ፍሬው እንደማይጣል ልነግራችሁ እወዳለሁ። ምክንያቱም ከፍሬው ላይ ነው ቫይታሚኑ። ኢቨን የኮሮና መድኃኒት ራሱ የቃሪያ ፍሬ ላይ ነው ያለው ይባላል። ደብቀውን ነው እንጂ። ስለዚህ ይህንንም ደቀቅ አድርገን እንከፍተዋለን ተመልካቾቼ። እንዳትረሱ ይሄንን። ናቲ ዩቲዩብ ቪዲዮ እየሰራው ነው። እሺ
I'm not watching YouTube video. አይ ሰብስክራይብ እንዲያደርጉኝ እኮ የነገርኳቸው እና ዳታ በመስራት ስራዬን ጀምሬያለሁ። ያቃጥላል። ማይ ጌድስ ጋይስ ወደ ኋላው ነው ኪራባይ እንዳትቃጠል። ዋው ሲሪ ራሱ ተቃጠልኩ አለች። ቢግ ሲቲ can make also Big Sibi can tell you. አይ ቃሪያችን እንደምታዩት እንደዚህ ተጠናቋል። እሱም ወደሚቀጥለው ግብአት ይገባል። alright now ወደ ሚጥሚጣችን እንገባለን። ተመልካቾቼ ተመልሼ እመጣለሁ። ሚጥሚጣውን በደንብ ቀንጥሼ ማጠብ ስላለብኝ አይ ተመልሰን እንገናኛለን። አይ ተመልካቾቼ አንተ ይሄ ቪዲዮ ውስጥ እስቲ አትግባ። ምን ለምናገር ግን green pepper no እስካሁን ምንም አላቃጠለም። ጀምራል። እንግዲህ ተመልካቾቼ በተነጋገርነው መሰረት ሰብስክራይብ አድርጋችኋል መቼም። ኤኒዌይ ሚጥሚጣው ተከትፏል እንደምታዩት። ሚጥሚጣዬን ወደ ግብአቱ ቀላቅላለሁ። alright የሰራነው ሚጥሚጣው እዚህ ይላል። እሺ እንደዚህ ማጽዳት ልሞክር። ካባኔም ይሄም አያስፈልገንም። የሚቀጥለው ቦታ ሄዳል። alright ኦኬ ይሄ ዘይት እንግዲህ ኦሊቭ ኦይል ነው። ትንሽ እንዳይበላሽ መፍጫ ማሽናችን ውስጥ እናደርግበታለን ማለት ነው። ይሄ ለረጅም ጊዜ ዳጣችን እንዲቆይ ያደርግልናል። ስለዚህ ሳላበዛ አረበቃ አረጋለሁ። የረሳሁት ነገር ጨው አረጋለሁ። ጨው ይሄ ደግሞ ኤኒ ሌፍቶቨር ባክቴሪያ ካለ በደንብ እንዲዋሃድ ያደርግልናል ማለት ነው። ማንኪያን በመያዝ ግብአቴን በደንብ አደባልቅና ቃሪያም ሚጥሚጣም ከተደባለቀ በኋላ እንደምታዩት ዋው ያምራል። እቺንማ አይ ነው ይሄንን ወደ እኔ ቀስ እያደረኩኝ ጨምራለሁ ማለት ነው። እንደምታዩት ስለዚህ ይሄን ወደዚህ በመጨመር ሚልክ ያ ሁለት ዙር ሊሆን ይችላል እንዳታስቡ። ወይም ደግሞ ትልቁን ጆግ መጠቀም ትችላላችሁ ለመፍጫ። ለጊዜው ትንሿን ስለተጠቀምኩ ነው። እዚህ እንደምታዩት ተመልካቾቼ ሰብስክራይብ አድርጉ። ሰብስክራይብ አድርጉ ይስቃላ። alright subscribe. Now how are you going to put your video on the YouTube? I am going to how alright okay you're going to type Burhan hey ወደዚህ ሞላት መሰለኝ ጫን ብየዋለሁ። anyway አሁን በመቀጠል ማሽናችንን አስቀምጠን ኒንጃ ቡሌት እንግዲህ በደንብ ድቅቅ ሲል መፍጨት አለብን። በደንብ መድቀቅ እንዳለበት አስተውሉ። ጨው እንዳትረሱ። ድምፁን ለማስተካከል ጨው እንዳትረሱ። ዘይት እንዳይረሳ። መቅመስ ትችላላችሁ በመሃል ከበድ እያደረጋችሁ። ነቅነቅ እያደረግን እንደዚህ መነቅነቃችሁንም እንዳትረሱ። እንዲግባባ ማለት ነው፣ እንዲደባለቅ። እስኪ ይሄንን በማይበት ሰዓት ዋው ከለሩ በጣም ነው የሚያምረው። ለማንኛውም ሼክ አደርገዋለሁ። ይሄ ማለት it will be ready now and ጨርስ። ሄ ስፑን አምጣና ትቀምሳለህ። አሁን ይሄ ምን ይላል ለምን ቀምሳለሁ? እሺ
ተመልካቾቼ በድጋሚ እንደዚህ ያደረጋችሁ መሸክሸክ አለባችሁ። ደቀቅ ብሎ ዳጣው ስንበላው እንዲያምር እንደዚህ ማድረግ አለባችሁ። ነው ያስቸገረው ያለ ነገር። እስቲ አሁን ከፍተን እናያለን። subscribe Abucha. Subscribe. You should subscribe so wow. Shitao? Yeah. You say shitao? So tasty. Let me smell it. And that cut it. ተመልካቾች አሁን የሚበቃው ሰዓት ይመስለኛል። እናወጣዋለን። በደንብ ተገላብጧል፣ ደርሶታል። ያልተገላበጠ ነገር አያርም ስለሚባል ኦኬ። እስኪ አንድ እንጀራ ቀብኝ ማለት ነው። ሽታው ቀወጠ። እጄ ትንሽ ኦይሊ ስለሆነ መክፈት አልቻልኩም። ስለዚህ ይህን ትንሽ በመያዝ ኦልራይት። ዋው ከለሩ በጣም ነው ደስ የሚለው። በእውነቱ ከሆነ መፍጫውን ብሌዱን አወጣና ዋው እንግዲህ ተመልካቾቼ ዳጣ ማለት ይሄ ነው። አንድ ጊዜ ጠብቁኝ። ሬስቶራንት የምናየው ዲኮሬሽን እንዳይቀርበት ተጨነኩባችሁ አይደል ተመልካቾች? ሰብስክራይብ እንድታደርጉ ብዬ ነች። መሀል ላይ ነበር የምትቆማ መሀል ላይ ያልሆነችም አንድ ጊዜ ፕሮፌሽናል እንዲሆን ፈልጌ ነው። አያችሁ እንዴት እንደሚያምር። እንግዲህ ተመልካቾቻችን ይህን የመሰለ ዳጣ እያዘጋጃችሁ በየቤታችሁ እንድትመገቡ ጋብዛችኋለን። እስከ ሳምንት፣ መልካም ሳምንት። ሼር ሰብስክራይብ አድርጉ። እንሰዋለን። ዋት